ያያል ይሄን ከመሰለ የሙዚቃ ስሜት ውስጥ መውጣትና ሙሉ ድግስ ደግሶ የሚመጥነው ተብሎ ስቱዲዮ አለማግኘት አንድ አይነት ስሜት ይሄን ችግር ለመፍታት ባፊ ስቱዲዮ በሚገርም ሁኔታ ቪአይፒ ስቱዲዮ አዘጋጅቶ ይጠብቃችኋል ተከተሉ ኒታ ባፊ ስቱዲዮ ዝግጅቱን አጠራቆ እናንተን ይጠብቃል ለሰርጎ ለአንቨርሰሪው እንዲሁም ለተለያዩ ለቤተሰብ ለፕሮግራም ባፊ ስቱዲዮ አለኛ ለለየ ወንካቲ ተከራ ከነስ ይጠቁ እስኒነራ ጅመጣ አላጣ ባፊ ስቱዲዮ ዳበቲን ጅራ